እንደዚህ ነው ታሽገው የሚመጡት ምክንያቱም ትንሽ ለመሰበር እንትን እንዳይሉ ይሄ ውስጡ ራሱ ሹት ሳለ መከላከያ ያለው እንዳይሰበር የሚያደርግ ለምታዩት ይሄ ነው አንደኛው ትልቁ ይሄ ነው ይሄ እንግዲህ ድጋ ሰዎች ቻናሌን ተከታታይ ዛሬ ሞደ ቻናሌ ገባችሁ በሙሉ እንኳን በሰላም መጣችሁ ስለመጣችሁ በጣም ደስ ብሎኛል ዛሬ ባንድ ቪዲዮ መጥቻለሁኝ እሱም እንደምታዩት መኝታ ክፍል ውስጥ ነው ያለው እዚህ ወደ ዲኮር ቪዲዮ መጥቻለሁ ዲኮር ትንሽ መስራት አቁም ያለው ማለት ይችላልሁ የዲኮር ቪዲዮዎችን ወጀላችሁ የመጣውትኝ በመስታወት የሚሰነው መስታወት እንዴት ቤት እንደሚያሳምር አሳያችኋለሁኝ ማታቁ ካላችሁ ማለት ነው በመስታወት የሚሰሩ ዲኮሬሽኖች እንዲሁ መልክ ከማየት ውጪ ለዲኮር የሚሆኑ የመስታወት አይነቶችም አሉና እኔ ቤት ውስጥ በጣም ብዙዎች አሉኝ እኔ ቪዲዮ ሰርች ያሳያችኋለሁ አላቀም እንጂ አሁን እያስገባሁኝ ለማሳየት ሞክራለሁኝ ቤት ውስጥ ከለጠፍኳቸው የመስታወት ዲኮሬሽኖች ማለት ነው በተለያየ ቅርጽ በልብ ቅርጽ እንደዚሁም በተለያየ ቅርጾች አሉ እናንተ በሚመቻችሁ አይነት መርጣችሁ ብትጠቀሙት ነው ይሄንንም ያገኘሁትኝ እኔ ከቴሙ ላይ ነው ቴሙ እንግዲህ አልተቻሉ በጣም የሚገርም ቃዎች ነው ያላችሁ የቤት ቃ ብትሉ የዲኮር ቃ ብትሉ የኪችን ቃ ብትሉ የምታጡት ነገር ፈልጋችሁ የምታጡት ነገር የለም ባጠቃላይና በየጊዜው በገባችሁ ቁጥር እንደው ማዳዲስ ነገር ያያያችሁ በቃ ኪሳራ ነው የሚከፍቷችሁ ለነገሩ ዋጋቸውም በጣም ቀናሽ ነው ባለፈውም እንዳሳየኋችሁ በጣም በሳንቲም ደረጃ የምታገኙአቸው ቃዎች አሉና ይሄንንም አሳያችኋለሁ በመስታወት ነው እንደምታዩት እዚህ መኝታ ቤት እዚች ቦታ ላይ ነው መስቀል የፈለኩትኝ ከላይ ማለት ነው ከዚህ ከብፌው በላይ ነው ማድረግ ያሰብኩትኝ በጣም ቆንጆ እንደሚሆን ገምታለሁኝ እኔ የመስታወት እንዴት እንደሚያሳምር ለነግራችሁ አልችልም እስቲ የመስታወቱን አይነት አሳያችኋለሁኝ እናም ደግሞ እንዴት እንደምሰራ አብረን እናያለን መልካም ሽጋገኞቼ አሁን አሳያችኋለሁ እንደዚህ ነው ታሽገው የሚመጡት ምክንያቱም ትንሽ ለመሰበር እንትን እንዳይሉ ይሄ ውስጡ ራሱ ሹት ሳለ መከላከያ ያለው እንዳይሰበር የሚያደርግ እንደዚህ ማለት ነው በእንደዚህ አይነት ማሸጊያ ነው ታሽገው የሚመጡት ያጣውለው እንደዚሁም ደግሞ ሌላ መከላከያ እንደዚህ ያድርገውበታል ማለት ነው እንዳይሰበር ደምታት ይሄ ነው አንደኛው ትልቁ ይሄ ነው ይሄ እንግዲህ ድግ አድርጋችሁ መለጠፍ የምትችሉት ነው ይሄን ስታነሱት ትለጥፉታላችሁ ይሄኛው ደግሞ መጨረሻ ላይ ሰርታችሁ ስትጨርሱ ነው ይሄኛው ሽፋኑን የምታነሱት ስታነሱት ትክክለኛ መስታወት ነው ማለት ነው አንደኛው ይሄ ነው ይሄ 30 ሴንቲሜትር መሰለኝ ቆይ እርግጠኛ አይደለሁም አይቼ ነግራችኋለሁ 30 ሴንቲሜትር ስፋት ያለው ነው እንደዚሁም ሁለተኛው ደግሞ አብሬ ያው የምጠቀመው ነው ይሄም እንደምታዩት እንደዚህ መሸፈኝ እንትን አለው መከላከያ አለው እንዳይሰበር ይሄኛው ደግሞ ይሄ 10 ሴንቲሜትር ስፋቱ 10 ሴንቲሜትር ነው ደምታዩት አንድ ትልቅ አለኝ እዚህ ጋራ ደግሞ 10 ሴንቲሜትር አለኝ ያው ምፈልገው ብዙ አይደለም
የምፈልገውን ያህል ተጠቅሜ እንትን ለዋለሁ። እንደዚሁም ደግሞ አነስተኛም ደግሞ አለኝ። ሶስት አይነት እንትን ነው። እንደዚሁም በጣም ትንንሾችም አሉ። ደምታቸው ሳይዛቸው የተለያየ ነው። እንደዚህ አለኝ። አሁን እነዚህን ማለት ነው እንዴት አቀናብሬ ዲኮር እንደማደርገው አሳያችኋለሁኝ። ግድግዳው ላይ ከምለጥፈው ግን የሆነ ካርቶን ላይ ለጥፌ እዛ ላይ ብሰቅለው የተሻለ ነው ብዬ አስባለሁ። ምክንያቱም ግድግዳው ላይ ከለጠፋችሁ በኋላ ላይ ስታነሱት በጣም አስቸጋሪ ነው የሚሆነው አንዴ ከያዘ ማለት ነው። እና እስኪ ወይ እንደዚሁ ለጥፈዋለሁ ወይም በካርቶን ለጥፈዋለሁ። በር ተደውሎብኝ ነበረ፣ በር ልከፍት ሄጄ ነው። በቃ አሁን አሳያችኋለሁኝ እንዴት አድርጌ በመጀመሪያ ከመለጠፌ በፊት እዚህ ጠረጴዛ ላይ ወይንም እዚህ አልጋው ላይ እንትኑን ዲዛይኑን አብረን እናወጣና ከዛ ወደ መለጠፉ እንሄዳለን። እንደምታዩት ጓደኞቼ ሲያልቅ እንግዲህ እንደዚህ ነው የሚሆነው። ዲዛይኑ እዚህ ነው የሚሆነው። ያው እዚህ ጋር ጨርቅ ስለሆነ ነው በደንብ ልጥፍ ያላለው እንጂ ሲያልቅ እንዲህ ነው የሚሆነው ማለት ነው። Thank you.
what's wrong between us, and I think it's time for both of us to kind of just move forward. እንደምታዩት ይሄ ወረቀቱ ይነሳል ወረቀቱን ያነሳው ነው ማጣብቀው ትንሽ እንትን ይፈልጋል ደስ ጠጋ ጠጋ ያደረኩኝ ሙሉ ለጥፋለሁ ማለት ነው ልክ እንደ ትንሹ I'm not afraid to die.
እንዴት አገኛችሁት ጓደኞቼ? እንዳያችሁት በጣም ቆንጆ ዲኮሬሽን ነው የሆነው። በሚገርም ሁኔታ ቤቱን ሁሉ ነው የቀየረውና በጣም ልዩ ሌላ ቦታ ሁላ ነው የሚመስለው። እዚህ አካባቢ በጣም ቆንጆ ነው የሆነው። ቀደም እንግዲህ ያሳየዋችሁ ለዚህ ያዘጋጀሁት ይሄ ነው። ሌላ ደግሞ እንደዚሁ ከቴሙ ላይ ያዘስኳቸው ቃዎች ነበሩ፣ ማለት መስታወት ነገሮች ማለት ነው። እንደዚሁ በመስታወት ዲኮሬሽኖች ይሄ እንደምታዩት እዚህ ጋር ይሄ የቡና ሲኒ ነው። ጭስ ሲወጣው ማለት ነው የቡና አንትና ሲለጠፍ የሚነሳ አለው። ተነስቶ ሲለጠፍ ለኪችን ነው እኔ የፈለኳትኝ ይችን የቡና ሲኒ እናት ከነ ማስቀመጫ ቡና ሲኒ አለች። እሷን ለጥፊያት አሳያችኋለሁ። እንደዚህ ምናልባት ለዚህ በተለያየ ጊዜ ያዝዣቸው የተጠቀምኳቸው ነበሩ። ይሄኛው ደግሞ አሁን ከዚህ ጋራ እና እንደዚሁም ከነዚህ ጋራ አብሬ ያዘስኩትኝ ይሄኛው መስታወት ነው። ይሄም ምንድነው የሚለው ይሄ ጽሁፍ ነው። ሆም የሚል ጽሁፍ ነው። እንደዚህ ወርታች የምትለጥፉት ማለት ነው። እንደፈለጋችሁ መለጠፍ ይቻላል፣ ወደ ጎን መለጠፍ ይቻላል። እኔ ግን ያሰብኩትኝ እንደዚህ ቤት ውስጥ ልክ ከውጭ ስትገቡ እንደዚህ ሆም የሚል የጽሁፍ የተለጠፈበት መስታወት ነው የሚሆነው ማለት ነው። ለጥፊው ይሄንን ማሳያችኋለሁ። እንደዚሁም ሌላው ደግሞ ይሄ ነው። ይሄ የምታዩት እንደዚህ የቅጠል ቅርጽ ወይንም የአበባ የጽጌረዳ አበባም ሊሆን ይችላል። አንዷ ግንጣዩን ስታዩት ያላት አይነት ቅርጽ ነው። ይሄም በጣም በጣም ነው የሚያምረው። ኮሪደር ላይ ለጥፌዋለሁኝ። ይሄንንም አሳያችኋለሁ። ይደፍኛው እንኳን ያው የት እንደምለጥፍ እስካሁን ያላወቅኩትኝ አለ። በጣም ቆይቷል ከገዛሁት። እቺ ቅርጽ ያላት እንትናቸው እንደዚህ ብዙ ናቸው። እንደዚህ ትፈልጉ ኳስም መስራት ትችላላችሁ። የኳስ አይነት እንትን ሊመጣ ይችላል። እንዳውም ለልጄ መኝታ ቤቱ አረግለታለሁ። እውነት ለመናገር ኦኬ፣ አሁን መጣልኝ። የኳስ ቅርጽ መስራት ትችላላችሁ። እንደዚህ አንድ ላይ ሲለጣጠፍ ክብ ብታረጉት ደንበኛ ኳስ ይመስላል ማለት ነውና በጣም ብዙ ናቸው። እዚህ ጋርም ቤት ውስጥ አለ፣ ሌላ አሳያችኋለሁኝ። ሳሎን ቤትም የለጠፍኩት አለ። እዚህ ኮሪደር ብፌ እንትን ላይ ሽራንክ ላይ የለጠፍኳቸው አሉና መስታወት እውነት ለመናገር በጣም ነው ቤት የሚያሳምረው፣ በጣም ነው ቤት የሚለውጠው። እንደወደዳችሁ ተስፋ አድርጋለሁ። ሌሎቹንም ቀጀብ ቀጀብ አድርጌ ቤት ውስጥ ከዚህ በፊት የለጠፍኳቸውን አስገባላችኋለሁኝ። ይህንን ግን እንዴት አገኛችሁት? በጣም የሚያምር መስታወት ዲኮሬሽን የሆነው እንደዚህ የሚሸጣል። የሚገርማችሁ እንደዚህ ለብቻው ይሄን ራሱ የሚሸጣል እና በጣም በጣም ውድ ነው። ይሄ በጣም ርካሽ ነው። ይሄን አሁን እኔ በሰራሁት ራሳችሁ ገዝታችሁ ማለት ነው፣ በተለያየ ሳይዝ ገዝታችሁ ራሳችሁ እንደዚህ ስለጥፋችሁት እዛ ከሚሸጠው ይሄ በነፃ ማለት ብላ ትችላላችሁ። ቴሙ ላይ ነው ያገኘኋቸው እንደነገርኳችሁ እና በጣም በትንሽ ብር የተገዙ ናቸውና በጣም በጣም ቆንጆ ናቸው። አንድ እንደውም ያስታወስኩትኝ ያለ ረስቼው ነበር። ቆይ እሱን ላሳያችሁ። የራሳዋትኝ አንድ ነበረች፣ እሷ ለጥፌዋለሁኝ። ይህንንም ግን እቺ ተርፋኛለች። ወረቀቱን ላውጣው። አይ ላይቱን ጋር ይሄ እንዴት እንደምትለጥፉ ምናምን የሚያሳይ ነው። እቺ የምታዩት የልብ ቅርጽ ናት። ማውጣት ትችላለሁ። እንደዚህ አድርጋችሁ ነው የምትለጥፏት። እንደዚህ አድርጋችሁ ነው የምትለጥፏት። እነዚህ እዚህ ጋር ያሉት ሶስት ልቦች አሉ። እነሱ ይወጣሉ። እነሱ ታወጧቸውና ለብቻው ነው የምትለጥፏቸው። ለጥፌዋለሁኝ፣ አሳያችኋለሁኝ እሱንም።
እንግዲህ ጓደኞቼ ዛሬው እንግዲህ የዲኮሬሽን ቪዲዮ ይሄን ነው የሚመስለው እንደወደዳችሁት ተስፋ አደርጋለሁ ከወደዳችሁት ላይክ ስጡት አስተያየታችሁንም ከታች ጻፉልኝ የትኛው ተመቻችሁ ከማሳያችሁ ውስጥ የወደዳችሁትን ንገሩኝ እንደዚሁም የገዛኋቸውን ሊንካቸውን በሙሉ ዳይሬክት ሊንካቸውን አስቀምጥላችኋለሁ ከታች እናንተም ገዝታችሁ መጠቀም ትፈልጉ ከሆነ ማለት ነው በሌላ ቪዲዮ እንገናኛለን እስከዛው መልካም ጊዜ ይሁን
this is a little awkward. Things that I haven't really been working out as well between us, and I think it's time for both of us to